fikirde antes daré fikirde በጣም ተቸግሬ ለምን በጣም ተቸግሬያለሁ አንዳመት ሆነኝ ይሄው እየለፈው ግን ምንም ማድረግ አልቻልኩኝ ለምን ሱዘኛለኝ ብዙ ነገር ነኝ ካዲ ነኝ ያጣጥኛለኝ ብዙ ነገር አድርጌያለሁ ህይወቴ በሙሉ ተበላሸ ነበር ለማጥፋት ብዙ ጊዜ ሞከርኩ ግን ራስን አልቻልኩም እሱን እንኳን አልቻልኩኝ ማድረግ እሱን እንኳን ማድረግ አልቻልኩ አሁን ሁሉንም ነገር አጥቻለሁ ሰልችቶኛ ላብድ ነው አታብድ አታብድ እያስጨነቀኝ ነው እየፈራሁ መኖር በጣም እየፈራሁ ነው መኖር በጣም እያስፈራኝ ነው መላክ በላ በልኝ በእምነቱ ደቆ በሰው ተገፋ ሚያንገላታው እንጂ አታብድ እሱን እንኳን አልችልም እሱን እንኳን እንደማልችል ነው ማቀው አታብድም አትሞትም እሱን እንኳን እንደማልችል ነው ማቀው ግን በኖር አቅቶኛል ራሴ በጣም ጥያለሁ አላውቅም ምን እንደምሆን ድምፅ አስቸግረኛል በጣም እንቅልፋት ይቻሉ ምንም መሆን አልቻልኩ ምንም አንድ ነገር ማቀት አንድ ነገር ተፍቼ መትፈለገ መክረየን ትመልሰ ፍቅርነ ሁሌ የማትለው ፍቅርነ ፍቅርነ አንተ ዛሬ ፍቅርነ አንተ ዛሬ መልካም ጸልይላለሁ እሺ የኔም ባይፍስ እኔ ጸልይላለሁ ጸልይላለሁ ከሱላ ያይኔ ተነሳ ላይ ተክመው ሌላውን አይቶ የራሴ መንገድ አጠፋኝ ተጎዳሁ ኦ ከሪያለ መባ ተገደልኩኝ ዛሬ ፍቅሩን ናፍቄያለሁ መለሳለሁ ኦ እንደ ልጅ ባልሆን ባሪያውናም ያለሱማ ኖሮ እንደማይሆን ተረዳው አሁን ምንም ላላተፍ ተጎዳው ልመለስ ቀድሞ ቤቴ ይሻለኛል ኦ ከኢየሱስ ጋር ኑሮ ይመቸኛል የዓለም ኑሮ አንገፍ ክፎኛል ብዙ አራቶኛል ኦ ጀሮ አባቴ እሱ ሸለኛ እድናለሁ እኔ እድናለሁ ከዚህ በኋላ ቆሻሻ አይደለ እሺ ከዚህ በኋላ አጥያተኛ አይደለ እሺ
ከዚህ በኋላ አንተ በጌታ አዲስ ፍጥረት ነህ። እሺ ማንንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። እሺ ነው አሮጌው አልፏል ሁሉ አዲስ ሆኗል ይላል ለእግዚአብሔር ቃል። እሺ አንተ የትላንት ነው አይደለ? እሺ ትድናለህ። እሺ ወዳለሁ እራው ቆዳ ተጣው ቋንጀት ለመለስ ፍቱ ለማይ ብዙ ባልደፍም ኦ እንደ እግዚአብሔር ከቶ አይገኝ ያለሱማ ኖሮ እንደማይሆን ተረዳው አሁን ቃል ምንም ላላደር ተጎዳው ለመለስ ደግሞ ቤቴ ይሻለኛል Jesus God noi mecenia Yala muro angef ki fognan bizwaratunyan o cheru abate su shalim